አመሰግናለሁ አዲስ። በሳምንቱ ተጀምሯል። በከተማችን ከተከናወኑ አበይት ዋና ዋና ጉዳዮች መካከል ጥቂቶቹን ወደ እናንተ እናደርሳለን። በሳምንቱ ከተከናወኑ አበይት ተግባራት መካከል በተለይ አርበኞች ቀንን ለማሰብ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በአዲስ አበባ የአርበኞች ቀን በአማረ ሁኔታ ተከብሮ አልፏል ማለት ነው። ይህ በዓል በተለይም ጀግኖች አርበኞች ለሀገር ያበረከቱትን አስተዋጽኦ የሚገልጽና በተለይም እናትና አባት አርበኞች በተገኙበት በድምቀት ነው ተከብሮ ያለፈው። በዚሁ ሳምንት ከተከናወኑ አበይት ጉዳዮች መካከል ይህ ዋነኛው ነው። ሌላኛው ከዚህ ጋር ተያይዞ የሚነሳው ፋሲካ በዓል በመላው የክርስትና እምነት ተከታዮች ዘንድ በሰፊው በድምቀት ተከብሮ ያለፈ በዓል ነው። ከዚህ ጋር ተያይዞም በተለይ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በሳምንቱ በዚህ የፋሲካ በዓልን ምክንያት በማድረግ ማዕድ የማጋራት ተግባር አከናውነዋሉ። በተለይም ዝቅተኛ የኑሮ ደረጃ ያላቸውን ዜጎች አብሮ በማሳለፍ ከዚህም ባሻገር የሴቶች የልህቀት ማዕከል አለ በአዲስ አበባ። እዛ ተገኝተውም ሴቶች ያላቸውን ድጋፍ በመግለጽ ፋሲካን በሰፊ ሁኔታ ያሳለፉበት ጊዜ ነበረ። በዚህ ሳምንት ከተከናወኑ አበይት ተግባራት መካከል ይህኛው የሚጠቀስ ነው። አካል ጉዳተኞችና አቅም የሌላቸው ዜጎች የፋሲካን በዓል እንዲህ በደመቀ ሁኔታ ነበረ በዚህ ሳምንት እያሳለፉት። ከዚሁ ጋር ተያይዞ በከተማችን ሌላኛው የተከናወነ ተግባር አለ። ይህ በተለይ ከኮሪደር ልማቱ ጋር የተያያዘ ነው። ይህ የኮሪደር ልማት በተለይ የአዲስ አበባን ገጽታ በሰፊው ይቀይራል ተብሎ የሚጠበቅ ነው። የከተማን ገጽታ ከመቀየር አልፎም በተለይ የጋራ መገልገያ የሆኑ ኩነቶችንም በአዲስ አበባ በማስፋት ረገድ ትልቅ አስተዋጽኦ እንዳለው ይጠበቃል። ይህ የኮሪደር ልማት ማለት ነው። ከተማዋን በአረንጓዴ የማስዋብና የከተማዋን የመንገድ ስፋትም ሰፊ በማድረግ ለእግረኛም ለተሽከርካሪ ምቹ የማድረግ እሳቤን ወይም አላማን ይዞ እየተከናወነ የሚገኝና እጅግ በቀጣይ ለውጥ ያመጣል ተብሎ እሳቤ የታሰበ የኮሪደር ልማት ነው በከተማዋ በአዲስ አበባ እየተከናወነ የሚገኘው። ይህንኑ ታሳቢ በማድረግም ከንቲባ አዳነች አቤቤ የምስጋና በዚህ ተግባር ላይ ለተሳተፉ አካላት የምስጋና መርሃ ግብር ያደረጉትም በዚሁ ሳምንት ነው። ሌላኛው በከተማችን የተከናወነው አበይት ተግባር ደግሞ ከኢትዮጵያ ታምርት ጋር የተያያዘ ነው። የኢትዮጵያ ታምርት መርሃ ግብር እንደ ሀገር ከተጀመረ 3 ዓመታትን አስቆጥሯል። ይህ መርሃ ግብር እንግዲህ በተለይ የሀገር ውስጥ ምርትን ለማበረታታትና በዚህ ዘርፍ የሚሳተፉ አምራች ኢንዱስትሪዎችን ለማነቃቃት ታስቦ የተከናወነው ነው። ከዚህም ባሻገር ሻጮች ወይም ገዢዎችም የሀገር ውስጥ ምርትን እንዲጠቀሙ ለማስቻል የንቅናቄ ስራ ነው። ይህም በጠቅላይ ሚኒስትር አብይ አህመድ የተከፈተ ኤክስፖ በዚሁ አዲስ አበባ በዚሁ ሳምንት ከተከናወኑ አበይት ኩነቶች መካከል ተጠቃሽ ነው። በሳምንቱ የተከናወኑ አበይት ተግባራት ይህንን ይመስላሉ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰላሙን